በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረዳታችን አጽናኛችን አሻጋሪያችን መጋቢያችን የመንገዳችን ብርሃን የሕይወታችን ጣም በነፍስ በስጋ ተንከባካቢያችን አንተ እግዚአብሔር ስለሆንክ እናመሰግናለን። ብዙ ዘመን ረድኤትን ለማግኘት ከኛ ይልቅ ከፍ ወዳሉት ተራሮች ወደ ባለ ተጎች ወደ ባለ ስልጣናት ወደ ዝነኞች ዓለምና ጊዜ ወዳወደሳቸው ወገኖች አይኖቻችንን አንስተን ነበር። አንዱም አረዳንም ረድኤት ሰማይና ምድርን በሰራው ባንተ በእግዚአብሔር ስለሆነ እናመሰግናለን። አንተ ጌታችን ሆይ መውጣት መግባታችንን ሁሉ ስለጠበክ ለማዳን ስለሰማህን ለመታዘብ ስላልሰማህን ለመርዳት ስላየህን አልፎ ለመሄድ ግን ስላላየህን ተመስገን። ቅዱስ አባት ሆይ በመጽናናት ስለጎበኘህን በሚያጸናው ቃል ደግፈ ስላቆምከን የማይገባንን ይህንን ቀን ይገባችኋል ብለህ ስላደለከን የማናየውን መሰናክልና ጋሬጣ ያያየህልን የማንሰማውን ዱለታ ሁሉ እየሰማህልን የዛሬ ሰው ስላልከን አይናችንም ጆሮአችንም ስለሆንክ ምስጋና ለታላቅነት እናቀርብልሃለን። በዘመናችን ሁሉ ያለ ምክንያት ያለ ተጠሪ አንተ ብቻ ስለረዳህን ስላገስከን ስለደገፍከን በዚህ ሞት ባጠላበት ዘመን ላይ በሕይወት ለመኖር ስላበቃህን እጆቻችንን ይዘህ እንደሚጠፉ ሕፃናት ስለመራህን ክብርም ምስጋናም ላንተ እናቀርብልሃለን። አቤቱ ሆይ በዘመናት ሁሉ ባጠገባችን ስላስነሳቸው ምክንያቶች ሰዎችም ሁሉ ምስጋና እናቀርብልሃለን። ስለ ቸርነት ደግሞ ባሪያዎችን በትግስት እንድትባርከን በሁሉ መጽናናትም እንድታድለን የቀረንን ዘመን ካንተ ጋር እንድንፈጽመው ስራዬን ፈጽሜ በምድር አከበርኩ እንድንልህ ጸጋህን አብዛልን። አንተ ጌታ ሆይ ሳይሳን ሳይቸገር ሁሉን ታደርጋለ ለሁሉ ትሰጣለ ሁሉም በበረከት ደስ ታሰኘዋለ። የተከዘውን ያዘነውን ሁሉ በይቅርታ ድምጽ ታረጋጋዋለ። የጥያቄ ሁሉ መልስ የጸሎት ሁሉ ፍይታ ካንተ ዘንድ አለ። የሥጋ ለባሽን ሁሉ ልመና የምትሰማ ሰውና እንስሳው ተስፋ አድርጎ የማያፍርብ እግዚአብሔር ምስጋና ላንተ ይሁን። ብዙ ያደከምንህን ልጆችህን ዛሬም ደግሞ በቀኝ ብለህ ያሸኘህን ምሕረትህን ያገነንክልን ሰውን የምትወድ አምላካችን ሆይ ስምህ ብሩክ ቅዱስ ይሁን። በብዙ ስላገዝከን በብዙም ስለረዳህን ከፊታችን እየቀደምክ ከኋላችንም እየተከተልክ በግራና በቀኛችን እየጋረድክ የዛሬ ሰው ስላልከን ልባዊ ምስጋናችንን እናቀርብልሃለን። ሰምተህ የምትረዳ አይተህ የምታነሳ አንተ ብቻ ነህ። እኛ ሰምተን እንታዘባለን አይተን እንዳላየን እናልፋለን። አንተ ግን ለወደቀው ላዘነው የልብ ስብራት ለገጠመው መድኃኒት ሆነህ ሰውን የምትወድ ጌታ ሆይ ወደ አንተ በድካም የመጡትን በብርታት በጨለምተኛነት የመጡትን በፍካት የምትመልስ ስለሆንክ እናመሰግናለን። ቅዱስ አባት ሆይ አጽናፈ ዓለማትን በሚቆጣጠሩ ዓይኖች ከዳርቻ እስከ ዳርቻ ከአድማስ እስከ አድማስ እያየ እያማተርክ በዓይን ጥቅሻ ለምን የምትፈጥር በዓይን ጥቅሻ ለምንም የምታሳልፍ ሁሉ በእጅ የሆነ ከእይታ የተሰወረ አንድም ነገር የሌለ ጉልላት የማይጋርድ ጣራ የማይሸፍን ዋሻ የማይከልል እግዚአብሔር በእውነት እናመሰግናለን። በፊታችን የተሰወሩ ነገሮች ሁሉ በአንተ ፊት የተገለጡ ናቸው። አንተ ራስህን የምታውቅ አንተ እኛን የምታውቅ ነህና ስለዚህ እናመሰግናለን። በፊትህም ትቢያና አፈር አመድም ስንሆን በቸርነትህ በይቅርታ ብዛት ይቅር ስላልከን ስለተቀበልከን ወደ ቤታችን ደግሞ በክብር በማዳን
በታምራት እንድትገባ አቤቱ ሆይ እንለምንሃለን። አንተ ብርሃን ቃልህም ብርሃን ነው፣ የሰው ልጆችንም በብርሃን ፈለግ ትመራለህ። እግዚአብሔር ሆይ ከጨለማ ወደ ብርሃን ስላፈለስከን ከሞት አገር ከሞት ጥላ ፍርሃትም ደግሞ ወደ ሕይወትና ወደ መድኃን ዋስትና ስለመለስከን ብርሃናዊ ስለሆኑ ስጦታዎች በእውነት እናመሰግናለን። ታማኝነት ለልጅ ልጅ ነውና ቃል ኪዳንህም እስከ ሺህ ትውልድ ነውና እግዚአብሔር አምላካችን ሆይ በእውነት ከልባችን ምስጋና እናቀርብልሃለን። የባሪያዎችህን ዘመን በስምህ እንድትቀድስ ኃጢአታችንንና በደላችንን በቸርነትህ እንድትደመስስ በፊትህም እንዳልደከም አድርገህ አበርትተህ እንድታቆመን እንማጸናሃለን። በታላቅነትህ በደመና ለረድኤትም በባህር ተሳፍረ የምትመጣ እግዚአብሔር ሁሉ መንገድ የሆነ አቅትሁም የሚተውከው አንዳች ነገር የሌለ አምላካችን ሆይ እናመሰግናለን። በሚበልጥ ፍቅር አንተን እንወድ ዘንድ እርዳን። ሰው ወዳጅ ሆይ የባሪያዎች ዘመን ሁሉ ኃያል ገናና ብርቱና ቅዱስ የሆነው ስምህ የሚያብለጨልጭበት ዘመን ይሆንልን። ሚስጥርህን እንድታበራልን ድምፅህም ከአርያም እንዲሰማን ልባችን እንዲረሰርስ ጓዳችን እንዲሞላ ቋጠሯችን እንዲፈታ ነገሮቻችን ሁሉ እንዲፈወሱ ዙሪያችን በሰላምህ እንዲባረክ እንጸልያለን። ቸርነት በስቶልን በሞት ጥላ መካከል ስለምታራምደን ጌታ ሆይ ምስጋና በማደሪያ ላንተ ይሁን። ጻድቅ አባት ሆይ በፊትህ ለመቆም ድምፅህንም ለመስማት ሰውነታችንን የተገባ ሆኖ አላገኘነውምና በቀራንዮ አደባባይ በፈሰሰው ንጹሕ በሚሆነው ደምህ ከበደላችን ከኃጢአታችን ሁሉ እንድታነጻን እንድትቀድሰን እንድታከብረን እንድትባርከን አቤቱ ሆይ በጽኑ እንጠይቃለን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተገረፈው ቁስል በተቸነከረው እጅና እግሮችህ በረገፈው መልክ በእንተ ማርያምም አሜን።